በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ። በቸርነቱ በነፍስም በስጋም መግቦቱን የማያቋርጥ በልዩ ልዩ ጎዳና እንድንማር እንድንመከር የሚያደርግ ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይህ አረፍተ ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ኃይል በራሱ ስልጣን ሞትን ድል አድርጎ እንደተነሳ፣ በታላቅ ኃይልና ስልጣን እንደተነሳ፣ ሰይጣንን እንዳሰረው፣ አዳምን ነፃ እንዳወጣው፣ ከዚያ ጊዜ ወዲህ ደግሞ ሰላምና ደስታ እንደሆነ፣ ለነፍስ ለስጋ ተድላ እንደሆነ የሚናገር የምስራች ቃል ነው። ቤተክርስቲያናችን በስርዓተ አምልኮት በቅዳሴ ይህን የምስራች ቃል በቤተክርስቲያን ትገለገልበታለች። ኢየሱስ ክርስቶስ ከተነሳበት ቀን ከዕለተ ትንሣኤ እስከ በዓለ ሃምሳ ይህንን የሰላምታ የምስራች ቃል ትለዋወጣለች ማለት ነው። ለዚያ ነው እኛም በመግቢያችን የተጠቀምነው በሚኖረን ሰዓት የምንማረው የመግነዙ ምስጢር በሚል ርዕስ ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ ተይዞ መከራን ተቀብሎ በአይሁድ እጅ ወደ መቃብር ወርዷል፣ ተቀብሯል። በሶስተኛው ቀን ደግሞ ሞትን ድል አድርጎ ተነስቷል። ሞትን ድል አድርጎ ሲነሳ ከተነሳ በኋላ መላእከ እግዚአብሔር የመቃብሩን ድንጋይ አንከባሎ መቃብሩ እንዲታይ፣ ባዶ እንደሆነ እንዲታይ፣ ኢየሱስ ክርስቶስ በዚያ እንደሌለ እንዲታይ ለምስክርነት መልአኩ ይህን ስራ ሰርቷል። ሴቶችም መቃብረ እግዚእን የጌታን መቃብር ጎብኝተውታል፣ አይተውታል። በውስጡ ኢየሱስ ክርስቶስ እንደሌለ አይተዋል። ከዚያም በኋላ ደግሞ ጴጥሮስና ዮሐንስ ተሯሩጠው ተሽቀዳድመው ሄደው ወደ መቃብሩ ወደ ውስጠኛ ክፍል ገብተው በዚያ በመቃብር ውስጥ ኢየሱስ ክርስቶስ እንደሌለና ነገር ግን በሞቱ ጊዜ የተከፈነበትን የተገነዘበትን የመግነዙን ልብስ ጨርቅ በዚያ በመቃብር ውስጥ እንዳገኙት መጽሐፍ ቅዱስ ይመሰክርልናል፣ ይነግረናል። ኢየሱስ ክርስቶስ በመቃብር ልብሰ መግነዙን ትቶ የወጣበት የራሱ የሆነ ምክንያት እና ምስጢር ስላለው ሊያስረዳንም የፈለገው ነገር ስላለ ከዚያ በመነሳት ትምህርቱን እንድናገኝ ነው። የትምህርታችንን ርዕስ የመግነዙ ምስጢር ያለው እንደውም እንዳጠቃላይ ያየነው እንደሆነ ትንሣኤ ሙታን ራሱ ነገረ ትንሣኤ ሙታን ምስጢር ነው። የኢየሱስ ክርስቶስ ትንሣኤም ጥልቅ ምስጢራት አሉት። የኛ የምእመናንም ትንሣኤ ደግሞ ወደፊት የሚደረገው ትንሣኤ ዘጉባኤም ደግሞ የራሱ የሆነ ጥልቅ ምስጢር አለ። ስለዚህ በቤተክርስቲያናችን ትምህርተ ሃይማኖት ሲሰጥ ለሁሉም ግልጽ ለማድረግ እንዲረዳ አንዱን ሐሳብ ከሌላው ላለመቀላቀል ቤተክርስቲያን ከፋፍላ ሐሳቦችን ስታስረዳ አምስት አይማደ ምስጢራት አሉ። በትምህርተ ሃይማኖት ውስጥ መጀመሪያው ምስጢረ ሥላሴ ነው። ቀጣዩ ምስጢረ ሥጋዌ ነው። ከዚያ ምስጢረ ጥምቀት ነው። ሶስተኛው አራተኛው ምስጢረ ቁርባን፣ አምስተኛው ምስጢረ ትንሣኤ ሙታን ነው ትለናል። ስለዚህ የትንሣኤ ሙታን ነገር ምስጢር ነው ማለት ነው። ይሄንን ቤተ ክርስቲያን እንዲህ አድርጋ ልጆቿን ማስተማሯ ትንሣኤ ሙታን ምስጢር መሆኑን ከመጽሐፍ ቅዱስ አግኝታው ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ እነሆ አንድ ምስጢር እነግራቸዋለሁ ይላል። እኛ ሁላችን አናንቀላፋ ኢየሱስ ክርስቶስ ሲመጣ ነገር ግን በአይን ቅጽበት እንለወጣለን ይላል።
إنه عند مستير أنا قرأت شو هاللو قالت كزيام قتلوا سل تنساي متان من ناقرو تنساي متان مستير مهونن ياسر الدان نو سلزي مستير تنساي متان بلو ماستمر يهارا يقدس باولوس تمهرتنو مالتنو بيتاكسيانا چن تكتلاي متاستمرن كمز آف قدس بمن نساتن دون اندن نگن زم نا هذا يسوع المسيح موتن دلادرغو من نساتنا بمقابرهم لبسا مغنزون تتو من نساتو يراسو مستير عالو بيزرفو كتنساي متان غارا تايزو من نگرو بركاتا مستيراتو ينورو منيا يهنن بيچانو يمن ملكتو لمن دنو يسوع المسيح لبسا مغنزون بمقابر تتوت يتنساو يالن دهونا يمجن مريو يسوع المسيح داغم يمايموت اندهونا اندناك هلاچ اندم ناوقاو لبسه مغنز ساو سيموت يمي لبسو ياوم راسو ادلم يمي لبسو ليلوچ ناچو ميا لبسوت لموت ساو شفنو غنزاو يمي قبروبت نو لبسه مغنز ميبال انا يسوع كريستوس يهنن بموتو غيزي يوسف نيقوديموس يادرغولت لبسه مغنز معناتنا بمقابر تتوت يتنساو لبسة مغنز يموت قا يموت لبس يموت جيزي لبس متان ميلبسوت لبس نونا داغم ما يموت مهونو لما سردات يا لبس اسفل لغو بانس ارسن نقلس اي ولتا لنرداو نتلال لبس سالي بيوحنس ونجل مرافع سرا عندلاي على ازار كمتان سنسا يسوس كريستوس كتنسا بيت منجد بتل يهونيتان على زاري تنسا على زاري تنسا يسوس كريستوس دمس سمتون على ازار على ازار سا انت على ازاروي ناوتا بلو سيناغرو دمس كريستوس سمتو اغزابير يسوس كريستوس بسلطان يتناغرو قال سمتو نو على زار كمتان يتنسا يسوس كريستوس السا منم دمس ساي سماني تنسا اسنش ساي نورو مالتو بليلا انغاغر علازار طري سمتون ناوطا ميل يملكوت دمس سمتون يوطاو مالتو يسوس كريستوس كن دمس ساي سماني يوطا اسنش يلو تنس يالو يلم مالتو براسو سلطان براسو عيل براسو چلوتان يتنسا يهنن ملكا يسوس يتسنيا يصلوت መጻፋለን በቤተክርስቲያናችን ስለ ትንሳኤው በሚናገረው አንቀጽ የመጨረሻዎቹ አንቀጽ ሰላም ለትንሳኤከ እምድህረ እለታት ክልኤ ከሁለት ቀናት በኋላ ማለት በሶስተኛው ቀን ለተደረገ ለትንሳኤ ሰላም ላለው ሰላም ለትንሳኤከ እምድህረ እለታት ክልኤ አቀብተ መቃብር አይላፍ እንበለይ ስሙ ቀርነጽዋኤ አላፍ የሚሆኑ ብዙ ብዙ የሚሆኑ የመቃብር ጠባቂዎች የጥሪ ድምጽ ሳይሰሙ ናውጣ የሚልህ አይነት ድምጽ ሳይሰሙ አንተን የሚያስነሳ ድምጽ የለምና አልሰሙም ምንም ሳይሰሙ ኮሽታ ሳይሰማ ድምጽ ሳይሰማ ሙታን ድምጽ ሰምተው ነው የሚነሱት መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ላይ በመቃብር ያሉት ሁሉ ድምጹን የሚሰሙበት ቀን ሰዓት ይመጣል ነው በመቃብር ያሉ ሁሉ ድምጹን ይሰማሉ ሁሉ ይነሳሉ ከዛ እኩሌቶቹ ለፍርድ እኩሌቶቹ ደግሞ ለምረት ለይቅርታ ለጽድቅ ይሆናሉ እና ኢየሱስ ክርስቶስ ከአላዛር በተለየ መንገድ በራሱ ስልጣን አስነሽ ሳይኖረው ድምጽ ሳይሰማ በራሱ ስልጣን ተነሳ አልአዛር ድምጽ ሰምቶ ሲነሳ ከመቃብር ሲወጣ እንደ ተጠመጠመ ነበር ይላል ልብሰ መግነዙ ከአልአዛር ጋር አለ ለምን አልአዛር ዳግም ማዋቲ ነው ይሞታል ተመልከቱ ያ ልብሰ መግነዙ ነገም ያስፈልጋል ማለት ነው ከልብሰ መግነዝ ነፃ አልወጣም ማለት ነው ገና አልአዛር ስለዚህ ከወጣ በኋላ ነው ፍቱትና ይሂድ አለ ኢየሱስ ክርስቶስ ተመልከቱ እና ከአላዛር በተለየ ሁኔታ
لبس مجنزون بمك عبرتتو يتنساو لمن دنو مستيرو من دنبار يعني ندهونا يسوس كرسوس داقم يم مايموت مخونون سياسر الدانو سلازي يم مجنزو مستير مالتاتشن تقبينو مالت ملئك تالو مالت يم مجنزو مستير مالت مجنزو بمكابر مكراتو يميستل على الفلن تلك ملئك تمالتاتشن يم مجنزو مستير مالت ولتانيا يسوس كرسوس لبسا مجنزون بمكابر تتوى يتنسابت مكنيات አምላካችን ትሁት ሆኖ ራሱን ዝቅ አድርጎ እንደኛ ሰው ሆኖ በመካከላችን ተመላለሰ እና በስርዓተ ዓለም ኖረ ማለት ነው። እዚህ ዓለም ላይ ስርዓት አለ፣ ህገ ተፈጥሮ አለ፣ ህገ መጽሐፍ አለ ደግሞ። ስለዚህ ህገ ተፈጥሮ ምንለው በየጥቂቱ ማደግ በሰው በተፈጥሮ ያለ ሁሉ ነው። ህገ መጽሐፍ ምንለው ደግሞ በመንፈሳዊ መጽሐፍት ባለማይ መጽሐፍት የተጻፉ የተደነገጉ ኢየሱስ ክርስቶስ ግብር የከበረ የከፈለ የኖረው በመንፈሳዊ መጽሐፍት የተጻፈው ደግሞ እየፈጸመ በ40 ቀን እኮ በተሰራው ስርዓት መሰረት ማለት ነው ወደ ቤተ መቅደስ እመቤታችን ኢየሱስ ክርስቶስን ይዛው ሄዳለች እና ኦሪቱ እንደሚያዘው እግለ ርግብና ዘውገ ማይነቅ ማለት የርግብ ጫጩት እና ደግሞ ከዋኖስ ወገን ይሆን ይሄ ድሆች የሚያቀርቡት መስዋዕት የሌላቸው ያላቸው ግን ከዛ የበለጠ ነገር ይዘው ልጅ በወለዱ ወንድ ልጅ በወለዱ በ40 ቀን ሴት ልጅ በወለዱ በ80 ቀን ወደ ቤተ መቅደስ ሄዱ ነበር። ኢየሱስ ክርስቶስ በድህነት ነው የተወለደው። ራሱን ደሃ አድርጎ ነው የመጣው ወደዚህ። ይሄን ለማሳየት ወደ ቤተ መቅደስ እንኳን ሲሄድ ፍየልና በግ ይዘን እንሄዳላሉ ማለት መታችን ቅድስት ድንግል ማርያም በድሆች ጎዳና እና መንገድ የርግብ ጫጩቶች እና ከዋኖስ ወገን የሆነ ለድሆች በተሰራው ስርዓት መሰረት ይዛ ወደ ቤተ መቅደስ ሄዳለች። በ12ኛ አመቱም ደግሞ ያንዳንዱ ተባይት በአመት 3 ጊዜ በቤተ መቅደስ በዋናው ቤተ መቅደስ በኢየሩሳሌም ባለው እንዲታይ የኦሪቱ ህግ ያዛልና ኢየሱስ ክርስቶስ በዚያ መሰረት በ12 አመቱ ከመይታችን ጋር ወደ ቤተ መቅደስ እንደሄደ ተጽፏል። ስለዚህ ህግ መጽሐፋዊ እየፈጸመ ነው ያደገው ማለት ነው። እና አምላክ ሰው ሆኖ በመድር ላይ ሲኖር ህገ ተፈጥሮን እየፈጸመ አምላክ ስለሆንኩኝ ከተፈጥሮ ህግ በላይ ልሁን ሳይል ማለት ነው። እለቱን ተጸንሼ እለቱን ልወለድ አላለም ማለት ነው። በአንድ ጊዜ እንደው የ30 አመት ጎልማሳ ልሁን አላለም ማለት ነው። ተመልከቱ እና እንደዚያ አድርጎ ህገ መጽሐፍን ፈጽሞ በየጥቂቱ አደገ። በበህቅ ለቀ እንዳለን መጽሐፍ በየጥቂቱ አድጎ የሰውን ስርዓት ሁሉ ከኃጢአት ብቻ በቀር ፈጸመ። ሰው በዚህ ዓለም ይኖራል፣ ከዚያ ይሞታል። ሲነሳ የሚኖረው በሌላ ዓለም ነው፣ በሰማያዊ ዓለም። የምድር አኗኗራችን ከሰማይ አኗኗራችን ይለያል። በምድር ስጋውያን፣ በላይ በሰማይ መንፈሳውያን። ስጋዊ አካል ይዘራል፣ መንፈሳዊ አካል ይነሳል ይላል መጽሐፍ። በዚህ ዓለም ስንኖር እንለብሳለን። ተመልከቱ፣ ሀፍረታችን ነውራችን ሸፍናል፣ እንበላለን፣ እንጠጣለን። ኢየሱስ ክርስቶስ በዚህ ምድር ሲኖር ልብስ ለብሶ ነው ያደገው። አንዲት ልብስ ገና በህፃንነቱ የለበሳት ሲያድግ አብራው በተአምራት ያደገች በመጽሐፍ እንደተጻፈው ማለት ስረወጥ የሆነች ልብስናት። እንግዲህ በእጅ በባለሙያ ያልተዘጋጀች ማለት ታምረኛ ልብስናት የምታጓጓ። ልብሱን በገፈፉት ሰዓት እንኳን እንደ ቀላል እንደ ከንቱ ነገር አንቁጠረው፣ ይሄንን ልብስ አንቅደደው። ኢንግምድ ወኢንስጥጥ አና ይሄንን አንቅደደው ልብሱን። አላ ንትፋሰስ እጣን አውጣበት ለዘረከው ይርከቡ ያገኘው ባለድል ደግሞ ዩሰዳት ተባብለው እጣ የተጣጣሉባት ልብስ ናት ኢየሱስ ክርስቶስ ልብስ ማለት። በመድረ ሲኖር እንደኛ ልብሶ ከአጣን ጋር እንኳን እየበላ እየጠጣ ኖሮ አለ ማለት ነው። ከዚያ ሰው ግን
ከዚህ ዓለም ሲወጣ በላይኛው ዓለም እንደዚህ ዓለም ወይም በዚህ ዓለም እንደምናደርገው ስጋዊ ልብስ ሸማኔ ባለሙያ ያዘጋጀው ልብስ አያስፈልገውም እና ከዛ አንጻር ኢየሱስ ክርስቶስ ልብሰ መግነዙን በመቃብር ትቶ መነሳቱ በሰማያዊ ክብር መነሳቱ እ በስርዓተ ዓለም አይደለም የምናቀው ማለት ነው። አሁን እንዴት እንደሆነ በኢየሱስ ክርስቶስን በስጋ ያወቅነውኛ አሁን ግን እንደዚህ አናውቀው ይላል ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ። ምድር ላይ ራሱን አዋርዶ ነው ያየነው አይደለም? ደክሞት አረፈ ይላል ቆንሳል። ጠማው ይላል እኮ ተጠማው አለ ይላል ቆንሳል። በመርከብ በታንኳ ሲሄድ እኮ ተኛ ይላል ቆንሳል። ይሄ ሰው መሆኑን የምናቀባቸው መገለጫዎቹን ያሳየን በመድረ ላይ አምላክ ሰው ሆነ ስንል ሊያታልለን ሰው መሰለ ማለታችን አይደለም። ሆነ ሰው ሆኖ የሰውነት መገለጫዎችን አሳየን አይደለም? እና ታዲያ አምላክ በዛ ሁኔታ ምድር ላይ መኖሩን ስናነብ ስንረዳ ስንሰማ ኖረናልና አሁን በዛ መልኩ እንዳንገምተው እንዳናስበው። አንዳንድ ሰዎች ይሰንፋሉ ምድር ላይ እንግዲህ ሲጸልይም ታይቷል አይደለም እንዴ? ሲሰግድ ታይቷል። እና አሁን በሰማይ የሚጸልይልናል ያማልደናል የሚል አስተሳሰብ ያላቸው በጣም በርካታ ወገኖች አሉ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለው ኃይለ ቃል ግን በዚህ መልኩ እንዳናስብ የሚያስረዳን ነው። እንደውም ኃይለ ቃሉን ማንበብ የበለጠ ጉዳዩን ግልጽ ያደርግልናል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ስለዚህ እኛ ይላል ካሁን ጀምሮ ማንንም ይላል ማንንም በስጋ እንደሚሆን አናውቅ። በሰማይ ሰው እንዴት እንደሚኖር አይታወቅ፣ በምድር እንደሚኖረው አይደለም የሚኖረው። ክርስቶስንም ይላል በስጋ እንደሆነ ያወቅነው ብንሆን እንኳ አነጋገሩ ትንሽ አማርኛም ሆኖ ግን ማብራሪያ የሚፈልግ ነው። ክርስቶስንም በስጋ እንደሆነ ያወቅነው ብንሆን ማለት በስጋ እንዴት እንደኖረ ያወቅነው ብንሆንም ከመጽሐፍ የተረዳን የሰማን ብንሆንም ማለት ነው። አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ምድር ላይ ሲኖር እንደነበረው አይነት አይደለም ልናውቀው ወይም እሱን ልንረዳው የሚገባ በዛ መንገድ አይደለም ነው ይላል። ስለዚህ ኢየሱስ ክርስቶስ በክብር ነው የተነሳ፣ በጌትነት ነው የተነሳ። ሲመጣ በትትና ነው አይደለም? መድኃኒት ሆኖ ስለመጣ ስንሰድበው ስንነቅፈው ወይም ሲሰድቡት ሲነቅፉት እየታገሰ ማለት ነው። በግ በሸላቾቹ ፊት ዝም እንደሚል አፉን ሳይከፍት ሲመጣሳ ለፍርድ ሲመጣስ እንዴት ነው? ይለያል አይለይም? ይለያል። መጽሐፍ ምን ይለናል? እግዚአብሔር ግን ግልጽ ሆኖ ይመጣል ይላል። አምላካችን ዝም አይልም፣ በፊቱ ሰዓት ይነዳል። ሊያድነን ሲመጣ በግ በሸላቾቹ ፊት ዝም እንደሚል አፉን አልከፈተም ነው። ለፍርድ ሲመጣ ግን አምላካችን ዝም አይልም። ይለያያል። በምድር የኖረው ኑሮ ከትንሣኤ በኋላ ካለው አኗኗር የተለየ ይህን እንድንገነዘብ የሚያደርገን እና በመቃብር ልብሰ መግነዙን ትቶ የመነሳቱ ምስጢር ቁም ነገሩ ይሄ ነው። የተነሳው በክብር በስልጣን በኃይል መሆኑን እንድናቀና የመጣበት ዓላማ እስከ መስቀል ድረስ ተከናወነና ተፈጸመ። በመስቀል ላይ ሆኖ ምን አለ? ተፈጸመ አለ። ከዚያም አስቀድሞ በጸሎቱ ውስጥ የመጣበት ዓላማ እንደተገባደደ እንደተጠቃለለ ነግሮናል። በዮሐንስ ወንጌል ምዕራፍ 17 ላይ አባቴ ሆይ አለ በምድር ላይ ለሰራው የሰጠኸኝን ሥራ ፈጽሜ ምን አረኩ ነው? አከበርኩ። ፈጸምኩት፣ አከበርኩ። አንተ ዓለም ሳይፈጠር በነበረኝ በአንተ ዘንድ በነበረኝ ክብር አክብረኝ በማለት ተናግሯል። ስለዚህ መግነዙን በመቃብር ትቶ መነሳቱ የሚያስረዳን ሁለተኛው መሰረታዊ ቁም ነገር ኢየሱስ ክርስቶስ የተነሳው በሰማያዊ ክብር በሰማያዊ ስልጣን ነውና ጌትነቱ ክብሩን ገናንነቱን መገንዘብ እንዳለብን ሲያስረዳን ነው ነው። ይሄ ሌላው ትልቅ ነጥብ ነው። በዚህ ጊዜ መቼም ወደ ሰማያዊ ዓለም ሲከድ
بمدر إن لبسه ينبرة نجر وين من التكام بث نجر عند ما أسفل لجر تنبيو كإلياس تارك مكان زبل الجلال نبي إلياس بذي أبير تري بسات سرق الله وشود السماء سيارك يا ما جونا أسفعون بمدرسة اللي تكام بث ينبرون لا ده كم زمرو لإل ساعات على أرجلك مهدوه هنا أسجن الزبن على مالت النعم لتتكيو يتسطن غير منورون ياسغن الزبان انا يتاچو مدانتاچن يسوع كريستوس بتنسايو اندي يالون قوم نغر وي مستير اندن ردا ادرغن ليلو بسوستهنيا درجه من ناسقمطاو معناتنو مغنزوم بمقابرتتو يتنسابت وانا مكنيات በቅዱሳት መጻሕፍት እንደምናነበው የኢየሱስ ክርስቶስን ትንሳኤ ለማስተባበል ብዙ አይነት ምክንያቶች ቀርበዋል። አረ መጀመሪያውን ማልሞተም ራሱን ሳተ እንጂ ከሚል ፍልስፍና አንስቶናል። ተመልከቱ እና ሰው ማልሆነ እንደገና ደግሞ መለኮትና ስጋ በዚያ ወቅት ተለያይተው ነበረ ወይም ደግሞ እሱን የሚመስል ሌላ መከራ ተቀበለ እንጂ እሱ አይደለም የሚሉ በጣም ይሄ ማለት ሞቱን ማስተባበል ትንሳኤውን ማስተባበል ከነዚህ ሁሉ ጋራ በመጽሐፍ ቅዱስ በግልጽ የተመዘገበው ከተነሳ በኋላ ይላል አይሁድ ትንሳኤውን ለማስተባበል መቃብሩን ይጠብቁ ለነበሩ ሰዎች ገንዘብ ሰጡና በገንዘብ አባበሏቸውና እኛ ከድካም የተነሳ ተኝተን ሳለ ደቀ መዛሙርት መጥተው ወሰዱት ሰረቁት በሉ ብለው ያሰት ወሬ እንዲነዙ አይሁድ አታለባቸው ከዚህ የተነሳ ኢየሱስ ክርስቶስ ተሰረቀ የሚለው ወሬ ተወራ ይሄ መቼም ጦር ከፈታው ወሬ ፈታው ይባላል የፕሮፓጋንዳ ጉዳይ ሁላችንም እናቀው ነው ወሬ ምን ያህል ሰው እንደሚበክል ማለት ነውና ከዛ የተነሳ መግደላዊት ማርያም እንኳን ማለት ጌታዬን ወስደውታል ተነስቷል ብሎ ለማመን ተቸግራ ማለት ደጋግማ ከአንዴ ሁለት ሶስት ጊዜ ጌታ እንጃ ወስደውት ይሆናል እስከ ማለት አደረሳል ይሄ ወሬ ያሳደረውን ተጽኖ ለመግለጽ ነው መግደላዊት ማርያምን የተከስናት ታዲያ መግነዙን በመቃብር መተው ከዚህ ጋር ምን ያገናኛል ሊለን ይችላል ሰው ያገናኛል እውነት ተሰርቆ ቢሆን ኖሮ የመግነዙን ጨርቅ በመቃብር ውስጥ እናገኘው ነበር ወይ በእኛም ባህል በእስራኤልም ባህል ቢሆን ሰው እንኳን ሞቶ ሲተኛ እንኳን በላዩ ላይ ልብስ ጣል ይደረግበታል። የሞተን ሰው እርቃኑን መሸከምና መንካት ይዞ መሄድ የለም። ልብሰ መግነዙን እዚያ ጥለው የሚሄዱበት ሰራቂዎቹ ምን ምክንያት አላቸው? ልብሱ የተወደደ እንኳን ለጌታችን በሚሳሱ በሚወዱት ሰዎች ይቅርና በሰቀሉት ሰዎች እንኳን ልብሱን ያሳሳል እጣን እንጣጣልበት ያሉት ልብሱን በዳብስ ድናለው ብላ 12 አመት እንደሚፈሳት የነበረ ሴት ዳሳው የተፈወሰችበት ልብስ ነው እንኳን የጌታችን የደቀ መዛሙርቱ የሐዋርያት ልብስ እንኳን እንዴት ያለ ክብር አለው በእውነት እና ልብሱን ትተው የሚሄዱበት ምንም ምክንያት የለም አስከሬን እርቃኑን አይሰረቅም ማለት እርቃኑን አይወሰድም ያለበሰ እንኳን ቢሆን እናልብሰው ሸፈን እናርገው ይባላል የለበሰውን የተከፈነውን አውጥተው የሚጥሉበት ምንም ምክንያት የለም ተሰረቀ የሚለው አያስከድም ለማለት ነው ልብሱን እዚያ የተው ራሱ ነው የተነሳው ማለት ስለዚህ ሰው ቀድሞውኑ ልብስ የለበሰው ከጸጋ የተገፈፈ ሲሆን ነው አይደለም ከዚያ በፊት የብርሃን ልብስ ለብሶ ይኖር የነበረ ፍጡር ነው በአዳም ህይወት የነን እናቃለ አዳም አጥያ ሲሰራ ልብሱ ተገፈፈ በለስ አገለደመ እግዚአብሔር ደግሞ የቁርበት ልብስ አለበሰው ይላል እና ነገር ግን በክብር ቢኖር ሰው ምድራዊ ልብስ አያስፈልገው ታዲያ ኢየሱስ ክርስቶስ ራሱ ተነስተው ያ ልብስ እንደማያስፈልገው ሲያስረዳን ዳግም ሞት እንደሌለበት ሲያስረዳን በክብር መነሳቱን ሲያስረዳን ልብሱን ትቶ ሄደ ሰረቁት ለሚሉ ሰዎችም ደግሞ እንዴት ልብሱን ጥለው ይሰርቁታል ርቃኑን እንዴት ይወስዱታል ብለን ማስረጃ መከላከያ ማንቀረብ የምንችልበትን ታሪክ
تولد مالتنا مستيراوي ملك تاستلا لفلل مالتنا نزي صوست نتوت مزنغاتي للباتو ناتشو انجدياوس عند تقوى لبسون بمجنز متو بيتشا ين بمسالة ياهم دمو نياك الرو كتنو ليلوش لي كونت بيونو بمزو دمو ودانا لياسا يوني جلال يزين ملك مالتنا نا صوست قولي نتوت كاك الرب مكابرو مكفتو من ياسا ينال دعمو حواريات تكاداد مو وده مكابرو مغواتاتشو مني استمرنال دعنا بارات مونجيلات لاي سلطة سايتة تررقو تاريكوش ايان دان داچو عرفتن اگروش ايهن نحالي تنتنالو مالتنو اندو ماندان دوچو تاريكوش جرسبس لال ترداسو سيانة باچو يمي گاچ ملك تيالاچو مايس ماما ملك تيالاچو هلو لي مسولي چلالو انا گنن دي مهبرار يميسة تكوانا لكا يميس مامو بات سفي الدل منورون اندن نگنزبنا كأوكات مانس يتنساك ميساتو تيشتوش راساك اندن تبكنا تنسا يموتان تلك مستيريال لون دن نگنزب يهن مامن راسو بزوط اياكوشن يمي فتامونون لما سايد نو يكوى يهن يسمانون بالبوناتشن سلا تسافن لن يجابر چرنت يدنگل ماريام عما لا جنت عيلين تنسا يزال كبر كبر يهون انتنسا يندن النسا عملاكات جنيف كدل آمين.